ተማሪ አባቴው እንኳን ያው ለጊዜው የለም ከኛ ጋር አባቴ ግን እዚህ ቢሆን በጣም ያምርልኝ አባቴ አብሮን ቢኖር ደስ ይለን ነበር ላክን ግን አብሮን አይደለም ያው ቢሆንም ግን ደስተኛ ነን ለራሳችን ደስተኛ ለመሆን እየሞከርን ነው ያው አባቱ ለጊዜው ስለሌለ ኗሪ ለማስደሰት ብዬ ነው አባቱ አብሮት የለም አሁን አባቱን በጣም ተወደዋለህ አባባ እንዴ ነው ባይ ብዙ እንዴ ነው ባይ ብዙም ተወደዋለህ እና እንዴ ነው እና ይሄን ይመስል ነበር ፋብለን እንግዲህ እራታችን ልንበላ ነው ቢስሚላ ብለን ማለት ነው አሻ ተውት ኢላላ ተፍትፍ ምን ቢስሚላ ሳ ስተራስ ሸጠይ ቁጭ ትብለሽ እንዴዙ አንቺን ሳሳይ ጨውና ምኑ ምኑ አይታይ ይሄን ጉፋን ጉፋና ታጂ ስለዚህ ይበም ቆሃ ካንዴ ነው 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 እናት የምሰራውና እና እናት የምሰራውን እስቲ እንይ ባንድ እስቲ ምሳሌውን ባንድ እንይ ስኳር የሚደረጋል ሆይ ስኳር በመጥ ነው ማረግበት ብዙ አጋር ስኳር ምክንያቱም ስኳር ብዙ አይመከርም ይሄ ደግሞ ይሄም ይመስላል እኔ ጥቁር መጣፈጥ ጥቁር አዝሙድ ያው ነው ጥቁር መጣፈጥ ጥቁር አዝሙድ ጥቁር አዝሙድ የሚባለው ይሄ ተፈጭቶ እንደዚህ ተጨምቆ ነው ነው ጥቁር አዝሙድ የሚባለው ጥቁር መጣፈጥ ነው የሚለው ጥቁር መጣፈጥ እኮ ጥቁር መጣፈጥ ያኔ ጥቁር አዝሙድ በእንትን ነው በእንትን ይሄ አይጨመቅም ግን ቦምቦሊ ነው እንደዚህ ውስጥ አለው እንዴ ማለት ነው ይሄ ቤት ስለሆነ ሸገረችን እቺ እቺ ለቆው እህ አይ አማር እንደው ቪዲዮ ላይ ሲሆን የሚሰቀው ነው ያሰቀረብኝ እንዴው ጉድና ያለ ምንም የለው ያው እየሰገው ነው እኮ ይኖራው ያለ ነው ዝም ብለሽ አርጊው ደሞ ምን ይኖረዋል ራኖር ያለው እንዴ የሚወጣው ማለት የሚፈጨው ነው ቆርቆሮን ይበትበት እሺ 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 አንተ ኮንዳው
ኮዲያ የኔ ጥሬ ፈጆች አረ ታው አማታው ታው ግንታው ትንሽ እንደው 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 አቤ እሺ ድስጋው ናት አረዳ ማርጁ ሁጅና ብዛ እዩ እናቴን ላግዛት እናቴን ላግዛት ብለሽ ግዝ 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 አፈና እንዴት ነው ታዲያ? ቅዴው እስቲ እንዴት? ደስ ይበል ህብዬ ነው። ደስ ይበል ህብዬ እኮ ደስ የሚል እራት ደስ የሚል ምሽት። ቅዴው ጨርሰ ስፕራይት ለእኔ አታብዛብኝ። እና ይሄን ይመስላል እንግዲህ ዛሬ ፏብለን በሚለው ምርጥ ራት ነው። ቢገርማችሁ እናቴ እንዲህ አድርጋ ሰጠች። ማን ይሰራው አይደለም በጣም ጊዜ እንዲህ አድርጋ ሰጠች። ቆቆር መስርቼ ታቀላ ስለዛሬ አላወቁም። በጾም ቆቆር እኮ አስፈልግም ማኖሪ። እና ይሄን ይመስላል እንግዲህ እንዲህ አርገሽ አሳምረሽ ሰጥተሽ ታቀል ማለት ዛሬ እንዲህ አጋጣሚ በቃ ስሪሌ ስትለኝ ብድግ አልኩና ልስራልህ ብዬ ነው። እኔ ቆንጆ ቦምቦሊ ነው እኔ የሰራሁለት። ግልብጣዋን እኮ ባባ ይሄኛው ተገልብጧል። እንዴት ነው መልኩ? እና ይሄን ይመስላል እንግዲህ የዛሬ እራታችን ይሄን ይመስላል። እኔና ኗሪ አባትየው እንኳ ያው ለጊዜው የለም ከኛ ጋር። አባቴ ያው አብሮን ቢኖር ደስ ይለን ነበረ፣ ላክን ግን አብሮን አይደለም። ያው ቢሆንም ግን ደስተኛ ነን። ለራሳችን ደስተኛ ለመሆን እየሞከርን ነው። ያው አባቱ ለጊዜው ስለሌለ ኗሪ ለማስደሰት ብዬ ነው። አባቱ አብሮት የለም አሁን። አባትን በጣም ተወደዋለህ አባባ? እንዴ ባይ ባይብስም ተወደዋለህ እና እንዴ ነው እና ይሄን ይመስል ነበር። ፏ ብለን እንግዲህ እራታችን ልንበላ ነው፣ ቢስሚላ ብለን ማለት ነው። አሻት ወብት ኢላላ ተፍትፍ ምን ቢስሚላ ሳለል ቢስሚላ ወላ አወል ወላ አኺር ማለት ይችላል። ቢስሚላ ወላ አወል ወላ አኺር ወላ ቢስሚላ አወል ወላ አኺር ቢስሚላ አወል ወላ አኺር ይባላል ነው። ከመጀመሪያው እስከ መጨረሻው ቢስሚላ ለማለት ነው። እና ይሄን ይመስላል እንግዲህ ራት ልንበላ ነው። እንብላ ብለናል። ሰጠን ይችላልና መውሰድ ከቶ አይበድልም ሳማድ አካል ቢጎል ሰውነት ቢርቅ ፍጹም ጤንነት በልብ ተስፋ እስከለ ብስራት ያዘለ ቀናለ አልሐምዱሊላህ እስካና ለንተ ይሁን አላህ አልሐምዱሊላህ።